አጠገባችኋለሁን ሰው እዩት እንዲህ በሉት በዙሪያዬ ያለው ችግሬ ይህን ባይነግረኝ ነገርሽ ሞተ ተቀበረ አበቃ ቢለኝ አዲስ ነገር ማድረግ ልማን ያለው ያተ ዛሬም በዙፋኑ ይተጋ ስለ እኔ ስለ አንቺ ከፍታ Not
እግዚአብሔር ልጨምር እንጂ እኔም እንዲልበል ሸክሜን ከላይ ላረክልኝ ገለል ብዙ ብነብሃል ወዳጅ ጓደኞቼ አይበቃም ልጨምር እኔም ተስማምቼ መልካምነትህን ባለኝ አቅም ላውራ ተናግሮ አያልቅም ጌታ ያንተ ስራ መልካምነህ አተባርከው መልካምነህ አተባርከው በላይ ስትሰራ የሌለብ የኔ ጌታ ቀና አልኩኝ ካንገቴ ልቤ ደረሴ በይዋሁ ጌታ ባይታበሰ ያለቀስኩባቸው እነኛ ዘመናት አልፊያቸዋለሁ በጌታዬ ብርታት ቀና አረገኝ ቀና የልቤ ደረሰ በየዋሁ ጌታ ባይታበሰ ያለቀስኩባቸው አልፊያቸዋለሁ በጌታዬ ብርታት ቀና አረገኝ ቀና ልቤ ደረሰ በየዋሁ ጌታ ባይታበሰ ያለቀስኩባቸው እነኛ ዘመናት አልፊያቸዋለሁ አዝኖልን አይደለም እግዚአብሔር
እና የተለያዩ መረጃዎችን ለመከታተል ፕሮፊት ድረስ ላከው ህዝባር አንዊንዲንግ ቲቪ ሚሊዮን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፊት ድረስ ላከው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ ሚሊዮን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። እንደምንቀጥለው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ። Anointing TV.